ሰላም እንዴት ናችሁልን ውድ አጭር ፊልም ቤተሰቦች ዛሬም በፒኪ ተመልሰናል በዛሬው ቪዲዮ ምዕራፍ 3 ክፍል ሁለትን የምናስቃኛችሁ ሲሆን ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ የባለፈውን ክፍል በትውስታ አንቃኘው በባለፈው ክፍል ላይ ግሬስ ለቶማስ ቻርልስ የተባለን ወንድ ልጅ እንደወለደችለት እና የሰርግ ፕሮግራም አዘጋጅተው ሁለቱም እንደተጋቡ እንዲሁም ቶማስ ውዝናው እየሰፋና ብዙ ገንዘቦችን እያካበተ ቢመጣም ነገር ግን ድሮ ላይ በሰራ ወንጀል አማካኝነት ኢኮኖሚክ ሊግ ወይንም ደግሞ ሴክሽን ዲ በተባሉ ሚስጥር ተቋሞች እየታዘዘ እንደሆነና ለነሱ ብዙ ስራዎችን እየሰራላቸው እንደሆነ ከዚህም በተጨማሪ አርተር ሊንደ የተባለችን ሃይማኖተኛ ሴት አግብቶ ሙሉ በሙሉ በሚባል ደረጃ ማንነቱ ከመጠን በላይ ተቀይሮ ጥሩ ሰው እየሆነ እንደመጣ ተመልክተን ነበር እናም ዛሬ ወደ ላንችስተር ሞተር ካምፓኒ ቶማስ ሲሄድ ና ሴክሽን ዲዎች ባዘዙት መሰረት ከመንግስት የሚዘርፋቸውን መሳሪያዎች ሲጎበኝ ተመልክተን የክፍል ሁለትን እይታ እንጀምራለን በመጋዘኑ ውስጥም ታንኮችን ጨምሩ ብዙ የጦር መሳሪያዎች ይታያሉ በመቀጠልም ቶማስ ቄስ ወደ ሆነው ነገር ግን ከፖሊሶች ከፓርላማዎች ጋር ሌሎችም ከመንግስት ጉዳዮች ጋር እጁ ያለበት እንዲሁም ከሴክሽን ዲ ሚስጥራዊ ድርጅት አባላቶች መካከል ዋነኛው ከሆነው ሰው ጋር ይገናኝና በመጋዘን ውስጥ ወደ 27 የሚጠቁ ታንኮች እንዳሉ ይነግረዋል ቄሱም የቶማስን ንግግር ካዳመጠ በኋላ ወደ ሪስ ሆቴል በመሄድ የታቲያና አጎት የሆነውንና የቀድሞ የሩሲያ መሪ የነበረውን ዱክ ሊዮን ሮማኖቭን እንዲያገኘው በቁራጭ ወረቀት ላይ አድራሻውን ጽፎ ይሰጠዋል በተመሳሳይ ሰዓት ላይ ጆን እና አርተር ደግሞ ከሴቢኒ ውጥቀት በኋላ ጣሊያን ውስጥ ከአዲስ የተመሠረተውና በቻንግሬታ የሚመራውን የጋንግስተሮች ቡድን ለማግኘት ይሄዳሉ ቻንግሬታም ሬስቶራንቱን ማቃጠላቸው ስህተት እንደነበርና ለዚህም ይቅርታ እንዲጠይቁት እንደሚፈልግ ይናገራል የፒኪ ጋንግስተሮችም ሬስቶራንቱን ሊያቃጥሉት የቻሉት ከዚህ ቀደም በባለፈቹ ምዕራፎች ላይ ለቶማስ ጸሐፊው በመሆን እየሰራች የነበረችውና አሁን ላይ ምንም ያክል ከሼልቢ ቤተሰቦች ጋር በደንብ አይገናኙም ነገር ግን ልክ እንደ ቤተሰባቸው የሆነችውን ሊዚን ከቻንግሬታ ወንድ ልጅ ጋር የፍቅር ግንኙነቱ ስለገባችና የሼልቢ ቤተሰቦችም አሁን ላይ የቻንግሬታ ጋንግስተሮች በየጊዜው ለፒኪ ብሌንደር ጋንግስተሮች ግብርን ስለሚከፍሉ ከነሱ በታች ከሆነ ሰው ጋር እንድትታይ ስላልፈለጉ ነበር ለማስጠንቀቂያነት ሬስቶራንቱን ያቃጠሉበት እናም አሁን ላይ ቻንግሬታ ለና አርተር ይቅርታ በፍጥነት መጠየቅ እንዳለባቸው ተናግሮ ትቷቸው ሲሄድና እና አርተርም ወደ ቤት ከተመለሱ በኋላ ምንም ያክል አርተር እና ክስተ ፖሊ ይቅርታ መጠየቅ እንዳለባቸው ቢወስኑም ታናሽ ወንድማቸው ጆን ግን በዚህ ነገር የበለጠ በመናደድ የቻንግሬታ ልጅ አፈላልጎ ሲደበድበው ይታያል በሌላ በኩል ቶማስ ደግሞ ከቄሱ የተሰጠውን አድራሻ ተጠቅሞ ወደ ሆቴሉ በመሄድ ከንጉሱ ጋር ሲገናኝና ስለ አንዳንድ የመሳሪያዎቹ ጉዳይ ከተነጋገሩ በኋላ ቶማስ ስምምነታቸው 140000 እንደነበር ነገር ግን ቅድመ ክፍያው 10000 ብቻ እንደደረሰውና የቀረውን ገንዘብ እንዲከፈሉ ይጠይቃል ንጉሱን በመፈንቅለ መንግስቱ አማካኝነት ከሀገሩ ሩሲያ ሲሰደድ ይዟቸው ከመጣቸው ሰማያዊ እንቆች መካከል የቀረውን 4000 ለመተካት አንደኛውን ይሰጠዋል። በዚህ መልኩ ንግግራቸውን ጨርሰው ቶማስ ወደ ቤቱ ሲመለስ ታናሽ ወንድሙ ጆን የቻንግሬታ ልጅ ላይ ያደረገውን ነገር ይሰማል ላጠፋው ጥፋት ይቀጧል ብለን ስንጠብቅ፣ በተቃራኒው አርተር ይቅርታን ጠይቅ ብሎ ተስማምቶ ስለነበር ማንነቱን እየረሳ እንደሆነ ተናግሮ ሲጮህበትና ከጆን ጋር በመወገን ተጨማሪ የቻንግሬታን ሰዎች እንዲያጠቁ ትእዛዝ ይሰጣል ከዚያም ወደ ባለቤቱ ግሬስ ጋር በመሄድ ከንጉሱ የተሰጠውን ሰማያዊ እንቁ ለግሬስ ልክ እንደ ስጦታ አድርጎ አንገቷ ላይ ሲያስርላት ይታያል የቻንግሬታ ልጅ ደግሞ በጆን ጥቃት ስለደረሰበት አይኑ ላይ ህመም አጋጥሞት ወደ ሆስፒታል ተወስዶ ህክምና እየተደረገለት ይገኛል ይህም አልበቃ ብሎት በቶማስ የታዘዘው አርተር ከሰዎቹ ጋር በመሆን የሻንግሬታን ሰዎች ሲያጠቃና ይህንንም ነገር ሻንግሬታ ሲሰማ በፒኪ ብላይንደሮች ላይ የበቀል እርምጃን ለመውሰድ ሲያቅድ እንዴት ማጥቃት እንዳለበት ከሰዎቹ ጋር መነጋገር ይጀምራል የቀድሞ የሩሲያ ንጉስም ቢሆን ከባለቤቱ ጋር መነጋገር ይጀምርና ቶማስ የሚፈልጉትን መሳሪያ ዘርፎ ካመጣላቸው በኋላ እሱን ለማስወገድ ይስማማሉ ከጥቂት ቀናቶችም በኋላ ቶማስ መሳሪያዎቹን ዘርፎ ስላላስረከበና ስለዘገየ እንዲሁም እሱ ላይ እርምጃን ለመውሰድ አስበው ቄሱ ወደ ቶማስ ቤት ፖሊሶች ልኮ እሱና ቤተሰቦቹ በፖሊሶች ቁጥጥር ስር እንዲውሉ ያደርጋል እንዲሁም እስር ቤት ውስጥ ወዳለው ቶማስ ጋር በመሄድ የተባለውን ነገር ካለ ማቅማማት በፍጥነት መፈጸም እንዳለበትና ካለ ባለቤቱና ገና ታናሽ ልጁ ላይ ከባድ ችግር እንደሚያጋጠሙ ይነግረዋል እንዲሁም ሌላኛው የታሰረበት ምክንያት እህቱ ኤዳ የኮሚኒዝም አቀንቃኝ የነበረው ባለቤቷ ፍሬዲ ከሞተ በኋላ አሁን ላይ የእሱን ስራ በማስቀጠልና ልክ እንደ እሱ የፖለቲካ ስራዎች ውስጥ እየተሳተፈች ስለነበር እንዲሁም ቶማስ ከእሷ ጋር ስለታየ ከኮሚኒስቶች ጋር መስራት ጀምሯል በማለት ነበር ያሳሰሩት እናም አሁን ላይ ቄሱ ለቶማስ የትም እንደሚደርሱ ለማሳየት የልጁ አልጋ ስር ምልክትን እንዳስቀመጠለትና በድጋሚ ከእህቱ ኤዳ ጋር እንዳይታይ አስጠንቅቆት ከእስር ቤት ይለቀዋል ፖንል ሪ ሽ ር ቶማስን በፍጥነት ወደ ቤቱ ተመልሶ የልጁ አልጋ ስር ቼክ ሲያደርግ ልክ ቄሱ እንዳለው የቀብር አስፈጻሚዎች የቢዝነስ ካርድ ላይ የልጁ ስም ተጽፎ ያገኛል በቀጣዩም ቀን ላይ የሼልቢ ቤተሰቦች ድግስን አዘጋጅተው ስለነበር ግሬስ ከሚያምር ቀሚስ ጋር ቶማስ የሰጣትን ሰማያዊውን እንቁ አድርጋ ትገኛለች በዚህም ሜቻሪቲ ግብዣ ላይ ቄሱ ፓትሪክ ከተባለ ሰው ጋር ተገኝተው ስለነበር ቶማስ ይመለከታቸውና ወደ ባዶ ክፍል ይዟቸው በመግባት መነጋገር ይጀምራሉ የሚሰረቁትንም ታንኮች እንዴት ማንቀሳቀስ እንዳለባቸው ከተነጋገሩ በኋላ ታቲያና የተባለችው የንጉሱ ልጅ እንድትመጣና የመሳሪያዎቹን ደህንነት ቼክ እንድታደርግ ተስማምተው ቶማስ ወደ ዝግጅቱ ቦታ ተመልሶ ይሄዳል በዝግጅቱ ላይም ታቲያና ተጋብዛ ስለነበር ከግሬስ ጋር እየተነጋገረች ቶማስ ይመለከታትና ወደ እነሱ ጋር ይመጣል ግሬስም ቶማስ ከታቲያና ጋር ሲተያይ ከዚህ ቀደም ይተዋወቁ እንደነበር ገብቷት የት እንደሚተዋወቁ ልጠይቃቸው ስትል ሌላ ሰው ይጠራትና ትታቸው ከዛ ቦታ ትሄዳለች በዚህም ሰዓት ላይ ታቲያና ለቶማስ ግሬስ ያደረገችው ሰማያዊ እንቁ እንደሚያምር ነገር ግን በእነሱ ባህል ጂፕሲ በተባሉ ምትሃተኞች ሀብሉ ላይ እንደተደገመበትና ይህም ነገር ለግሬስ መጥፎ እድልን ይዞባት እንደሚመጣ እየሳቀች ተነግረዋለች ቶማስም በእሱ ዘር በኩል ጅፕሲዎች ስለነበሩና ስለ ጂፕሲዎች ጠንቅቆ ስለሚያውቅ በፍጥነት ወደ ግሬስ ጋር በመሄድ ሀብሉን እንድታውልቀውና ከዚህ ቦታ ለቀው በሄዱ እንደሚሻል ሀሳቡን ያቀርባል ነገር ግን ቻንግሬታ የተባለው የጣሊያን ጋንግስተር በዚህ ዝግጅት ላይ ለልጁ ሊበቀለ ታስቦ ስለነበር ከእሱ የተላከና የታጠቀ ሰው አስተናጋጅ መስሎ ወደ ውስጥ በመግባት ወደ ቶማስ ጋር ሲተኩስ እንዳለመታደልም ሆኖ ለቶማስ የተተኮሰው ጥይት ግሬስን መቷት መሬት ላይ ስትወጥቅ እናያለን በክፍል ሁለት የመጨረሻዎቹ ትዕይንቶች ላይ ግሬስ በተተኮሰባት ጥይት አማካኝነት የቶማስ እቅፍ ውስጥ እንዳለች ህይወቷ ሲያልፍና አርተር እና የቀሩት ወንድሞቹ የክሬስን ገዳይ መሬት ላይ ጥለው ሲደበድቡት እያየን ለዛሬ ክፍል ሁለትን እዚህ ላይ እናበቃለን ቤተሰቦች እንደ ባለሙሉ ተስፋ ነኝ የዚህም ሲሪየስ ቀጣዩ ክፍል በፍጥነት እንዲለቀቅላችሁ ቪዲዮን ላይክ በማድረግ በ24 ሰዓት ውስጥ 500 ላይክ ካስገቡት ለቻናሉም አዲስ ከሆናችሁ ሰብስክራይብ በማድረግእና ያላችሁን ሀሳብና አስተያየት በኮሜንት ሴክሽን ላይ እያስቀመጣችሁለን በቀጣይ በክፍል 3 እስኪያገናኘን ድረስ ቸር ያቆየን